በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በማስቀደም የሁላችን ጌታ፣ የሁላችን መድኃኒት፣ የሁላችን አስገኝ፣ የሁላችን አባት ቸሮ መድኃኒዓለም በያለንበት ከተለያየ ፈተና ጠብቆ እድሜውን አበድሮ ዳግም በይቅርታውና በረድኤቱ ሳይለየን ይህችን ቀን የንስሐ እድሜ አድርጎ ስለሰጠን ክብርና ምስጋና ለእርሱ ይሁን። የሁላችንም መቤት አንዳችም ኖር የሌለባት ርርተ ህሊና፣ ርርተ ልቦና፣ አፍጣኒተ ረድኤት፣ አቁራሪተ መዓት፣ አዛኝት እናቱም መብርሃንም ቃል ኪዳኗ፣ ጸሎቷ፣ የእናትነት ፍቅሯ አልተለየንምና ስሟ የእሷም የተከበረ የተመሰገነ ይሁን። የቅዱሳን አምላክ ለዛሬም በማህደረ ተዋህዶ ካነበብነው ለሁላችንም ሕይወት በረከት ይሆነናል ብለን ካሰብነው ምንጭ ጠቅሰን ይኸው ዳግም በዚህ መልኩ ተገናኘን። መመንኮስ ካልፈለግን ደግሞ የትዳር አጋር ካላገኘንስ እንዴት እንሆን የሚል ጥያቄ ቢኖር የዛሬው መርሃ ግብራችን አንድ ምላሽ ይዞልን ቀርቧል። የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና በቸርነቱና በምሕረቱ እንዲያስተምረን በእያንዳንዳችን ልቦና ጽላት ጽፎም የምንኖርበትን ማስተዋል እንዲያድለን የቃሉ ባለቤት የተቀደሰ ፈቃዱ ይሆንልን። በነጻች በጎላች በተረዳች ለቅዱሳን ፈጽማ አንድ ጊዜ በተሰጠች በዚች በተዋህዶ እምነታችን እንግዲህ ስንጸና ወይም ደግሞ ስንመላለስ ስንኖር አምላካችን በተለያየ መልኩ የሚያስተምረን ትምህርቶች አሉ። ከመሰረታዊ የቅድስት ቤተክርስቲያናችን ትምህርቶች በተጨማሪ ደግሞ እንደዚህ መንፈሳዊ ህይወታችን የሚያንጹ እርሱ አምላካችን በሰጠን በቀረልን ዘመናችን እርሱን ደስ የሚያሰኝ ስራ እየሰራን እንድንኖር የሚያጠይቁ መልእክቶችን የምናደምጥበት ነውና ለዚህም ጥያቄ ምላሽ የምንፈልግ በርካታ ልንሆን ስለምንችል እስኪ ለሁላችንም ትምህርት የሆነን ዘንድ ይህን እንደ እግዚአብሔር ፈቃድ ምንጭ ጠቅሰን እንከታተላለን። መመንኮስ ካልፈለግን ግን ደግሞ የትዳር አጋር ካላገኘንስ? ያለ ሀሳብ ልትኖር እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 32 እንደ መግቢያ እንዲህን የመጀመሪያ በመጀመሪያ ደረጃ መረዳት የሚኖርብን ከያዝነው ርዕስ አንጻር ወደ ድህነት የሚያደርሱ መንገዶች ሁለት ብቻ ናቸው፣ ድንግልናና ጋብቻ። እግዚአብሔር ደግሞ ከድንግልናና ከጋብቻ ህይወት የትኛው እንደሚያድነን ያውቃል። ለእናንተ የማስባትን ሀሳብ እኔ ያውቃለሁ እንዳለ በትንቢተ ኤርምያስ ምዕራፍ 29 ቁጥር 11። አንዳንድ ጊዜ ግን እግዚአብሔር ካዘጋጀልን መንገድ በተቃራኒ ልንሄድ እንችላለን። አራቱ ባህርያተ ስጋ ተስማምተውልን እያለ ወይም ራሳችንን የመግዛት ችግር ሳይኖርብን እንዲሁ ሰው ሲያገባ ስላየን ወይም ሌላ ሰው ለምን አታገባም አታገቢም ስላለን ከሚጠቅመን መንገድ ፈቀቅ ልንል እንችላለን። በድንግልና የሚድነው ማግባት ከፈለገ፣ በጋብቻ የሚድነውም ከመነኮሰ በራሱና በቤተ ክርስቲያን ላይ ዘርፈ ብዙ መከራዎች ያመጣል። የአቡነ ሀብተ ማርያም እናት ቅድስት ዮስቴና በዚህ ዓለም መኖር ምን ይረባኛል የሚል ሀሳብ መጥቶባት ወደ በረሃ ከሄደች በኋላ በዚያ በረሃ ያገኘችው ሽማግሌ ወደ ቤቷ እንድትመለስ ነግሯት መመለሷንና ከጥቂት ቀኖች በኋላ ጸንሳ እንደወለደች የምናነበው ይህን የሚያጎላምስልን ነው። የህዳር 26 ስንክሳር ላይ ይህን ይናገራል። ብዙውን ጊዜ እግዚአብሔር የሚጠብቀንና የሚጠቅመንን የሚያደርግልን ከቸርነቱ የተነሳ እኛ ሳናውቀው ነው። ቅዱስ ጳውሎስ የስጋ መውጊያ ተሰጥቶት ነበረ። ይህ እንዲርቅለትም ሱባኤ ገብቶ እግዚአብሔርን ሶስት ጊዜ ለምኖታል። የእግዚአብሔር መልስ ግን አይሆንም፣ ትታበያለህ የሚል ነበር። ቅዱስ ጳውሎስ በዚሁ በተሰጠው የስጋ መውጊያ ደስ መሰኘት የጀመረው እግዚአብሔር ምክንያቱን ሲነግረው ነበር። ስለዚህም እኛም ፈቃደ እግዚአብሔርን ጠይቀን በምክረ ካህን ተጉዘን ሳለ አንዳንድ ጊዜ የትዳር አጋር ያጣል ሊመስለን ይችላል። ተስፋም ልንቆርጥ እንችላለን። ሆኖም ግን ከላይ እንደተጠቀሰው እንደ ሐሳቡ እስከ ተጓዝን ድረስ ካላገኘሁ ብለን መጨነቅ አይኖርብንም። እግዚአብሔር ያደረገልን የበለጠውን ሊሆን ይችላልና። በመሆኑም ይህን በአግባቡ አዳምጠን በዚያ መንገድ ንጽህ ጠብቀን ከሴት ከወንድ ርቀን መኖር ይኖርብናል። እግዚአብሔርን በአግባቡ እስከ ጠየቅነው ድረስ አምላካችን በሚያመለክተን መንገድ መጓዝ ያስፈልገናል። ምናልባት መመንኮስ ላንፈልግ እንችል ይሆናል። መረዳት የሚያስፈልገን ግን ምንኩስና ከድንግልናዊ ህይወት ውስጥ አንደኛውና ከፍተኛው እንደሆነ፣ ይህን መርጠው የሚሄዱ ክርስቲያኖችም ድንግልናቸውን በልዩ ምልክት በቆብ ገልጠው አስታውቀው ለሚኖሩት መናንያን መጠሪያ መሆኑን ነው።
ስለዚህ በዚህ መልእክታችን በዛሬው በዋናነት የተዘጋጀው እግዚአብሔርን በጸሎት ጠይቀው እጮኛ ላላገኙ ግን ደግሞ መመንኮስ የማይፈልጉ ወጣቶች ህይወታቸውን እንደምን ባለ መንገድ መምራት እንዳለባቸው ለማሳየት ነው። በዚህ ረገድ ትልቅ አብነት የሚሆነንም በ10ኛው መቶ ክፍለ ዘመን ላይ የነበረው ስምዖን ጫማ ሰፊው ነው። ምንም እንኳን ቅዱስ ስምዖን የትዳር አጋር አጥቶ እንደዚያ የኖረ ባይሆንም ህይወቱ ግን ከያዝነው ሐሳብ ጋር የሚሄድ ነውና እስኪ መጀመሪያ ህይወቱን እናስታውሰው። የስምዖን ጫማ ሰፊው ህይወት። የቅዱስ 62ኛው የእስክንድርያ ሊቀ ጳጳስ የነበረው አብርሃም ሶርያዊ በነበረበት ዘመን የነበረ ነው። ይህም ማለት ከ975 እስከ 978 ዓመተ እግዚእ መሆኑ ነው። በዚህ ጊዜ ግብጽን ያስተዳድር የነበረው መንግስት የፋጢማይድ ስርወ መንግስት ሲሆን ንጉሱም ከሊፋ አልሙኢዝ ሊ ዲን ኢላህ አልፋጢማ ይባላል። በጊዜው የነበሩት የግብጽ ክርስቲያኖች ብዙዎቹ ጥበበ እድን ይሰሩ ነበር። ቅዱስ ስምዖንም እንደዚሁ ጫማ በመስፋት ይኖር ነበር። ስምዖን ጫማ ሰፊ የተባለውም ከዚህ የተነሳ ነው። ለስልጣን ሲል ወደ እስልምና የተቀየረ አንድ ያዕቆብ ኢብን ዩሱፍ ኢብን ቂሊስ የተባለ ወይም የሚባል አይሁዳዊ የጭፍራ አለቃ ነበረ። ይህ ለስልጣን ሲል ሙስሊም የሆነውና በልቡ ከአይሁድ ጋር የነበረው ሰው ታዲያ ክርስቲያኖችን አምርሮ የሚጠላቸው ነበር። የጥላቸው መነሻ ስልጣኔን ይቀናቀነኛል ብሎ በሚያስበውና ቁዝሚን ኢብን ሚና በሚባል ክርስቲያን ምክንያት ነበር። ከሊፋ አልሙኢዝ ሊ ዲን ኢላህ አልፋጢማ እውቀትን የሚወድ መሪ ነበርና ምሁራን ሲከራከሩ ማየት ደስ ያሰኘው ነበር። የእስልምና ምሁራን እስልምናን ከሚቃወሙ ሰዎች ጋር ሳይቀር እንዲከራከሩ ይፈቅድ ነበር። ይህን ጠባዩን የሚያውቀው ያዕቆብ አንድ ሙሴ የተባለን የአይሁድ መምህር ጠርቶ ከፓትርያርኩ ከአባ አብርሃም ጋር እንዲያከራክረው ለከሊፋው ጥያቄ እንዲያቀርብ መከረው። ሙሴም ለከሊፋው ጥያቄ አቀረበ። ከሊፋውም ለፓትርያርኩ መልእክት ላከ። አባ አብርሃምም በሃይማኖት እውቀቱና ትምህርቱ የታወቀውን የመቅፉ ልጅ ቅዱስ ሳዊሮስ ዘእስሙናይን ይዞት መጣ። ሳዊሮስ ዘእስሙናይ በከሊፋው ፊት ይሁዲን መናገር መልካም አይደለም አለው። ይህን ንግግር ሙሴ በሌላ ተርጉሞ አላዋቂ ብለህ ሰደብከኝ ሲል ተቆጣ። ከሊፋውም መከራከር ነው እንጂ መቆጣት አያስፈልግህም አለው። ያን ጊዜ ቅዱስ ሳዊሮስ አላዋቂ ያልኩህ እኔ ሳልሆን ያንተው ነቢይ ኢሳያስ ነው ብሎ በትንቢተ ኢሳያስ ምዕራፍ 1 ቁጥር 3 ያለውን ጠቀሰ። በነገራችን ላይ ትንቢተ ኢሳያስ ምዕራፍ 1 ቁጥር 3 የሚለው በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም የሚለው ቃል ነው። ከሊፋው ታዲያ ገረመውና እንዲህ የሚል የእናንተ ነቢይ ያለን ብሎ ሙሴን ጠየቀው። ሙሴም አዎን አለ አለው። ቅዱስ ሳዊሮስም እንዲያውም እንስሳት ካንተ እንደሚሻሉም ነቢዩ ገልጧል አለው። ይህን ጊዜ ከሊፋው ሳቀ፣ ክርክሩም እንዲቆም አዘዘ። ይህ ሁኔታም የጭፍራ አለቃውን ያዕቆብን አበሳጨው። ራሱ ባመጣው ጣጣ በከሊፋው ፊት መዋረዱም ቆጨው። ስለዚህም ክርስቲያኖችን የሚያጠቃበት ሌላ ዘዴ ይፈልግ ጀመረ። አይሁዳዊውን ሙሴንም ከወንጌል አንዳች ጥቅስ እንዲፈልግ ነገረው። ከዚያም ሙሴ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ያለውንና የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ከዚህ ተነሳ ብትሉት ይሄዳል፣ የሚሳናችሁ የለም የሚለውን አገኘ። ለያዕቆብም ነገረው። በአንዲት ቀንም የጭፍራ አለቃው ያዕቆብ ወደ ከሊፋው በማምጣት በክርስቲያኖች መጽሐፍ እንዲህ የሚላለና ይህን ፓትርያርኩ ያሳየን አለው። ከሊፋውም ፓትርያርኩን ጠርቶ ስለዚህ ነገር ምን ትላላችሁ ብሎ ጠየቀው። አብርሃም ሶርያዊም እውነት ነው፣ የከበረ ወንጌል ይላል አለው። ስለዚህም የክርስቲያኖች ሃይማኖት እውነት ይሁን ሐሰት ለመፈተኛ ይህ ጥሩ አጋጣሚ እንደሆነ አሰበና ለአባ አብርሃም አራት አማራጮችን አቀረበለት። የሙካተምን ተራራ ከምዕራብ ወደ ምስራቅ ማዛወር፣ እንግዲህ ከላይ እንዳየነው የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነስ ብትሉት ይሆንላችኋል የሚል ስለሆነ ማለት ነው። የመጀመሪያው የሙካተምን ተራራ ከምዕራብ ወደ ምስራቅ ማዛወር ወይም እስልምናን ተቀብሎ ክርስትናን መተው ወይም ግብፅን ትቶ ወደ ሌላ ሀገር መሄድ ወይም በሰይፍ መሞት። ፓትርያርኩም ይህን በሰማ ጊዜ ደነገጠ፣ እጅግም ፈራ። ውሳኔውን ለማሳወቅ የሶስት ቀን ጊዜ እንዲታገሰውም ጠየቀው። በመሆኑም ከከሊፋው ፊት ወጥቶ በአቅራቢያው የሚገኙትን ጳጳሳቱን፣ መነኮሳቱን፣ ካህናቱን፣ ዲያቆናቱንና ምእመናኑን ሰበሰበ። ያጋጠመውን ነገር ሁሉ ነግሮም በግብፅ ውስጥ በማዕልቃ በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን በእነዚህ ሶስት ቀኖች እየጾሙና እየጸለዩ
እግዚአብሔርን ሲማልዱ ቆዩ። በሶስተኛው ቀን በሌሊት እመቤታችን ለአብርሃም ሶርያዊ ተገለጸችለትና ይህንን ነገር የሚያደርግልህ አንድ ሰው አለ። ወደ ከተማው ገበያ ስትወጣ አንድ አይና የሆነ በገንቦ ውሃ የተሸከመ ሰው ታገኛለህ። እርሱ ይህን ተአምር ያደርግልሃል አለችው። አብርሃም ሶርያዊውም ከመንበረ ጵጵስናው ፈጥኖ ወጥቶ ወደ ከተማው ገበያ መንገድ ጀመረ። በመካከሉም አንድ ገንቦ ውሃ የያዘ ሰው አገኘ። ያም ሰው አንድ አይና ነበረ። ጠራውና ወደ ግቢው አስገባው። የሆነውንም ሁሉ ነገረው። ያ ሰው ግን አባቴ ሆይ እኔ ኃጥእ በደለኛ ነኝና ይቅርታ አድርግልኝ፣ ይህን የምትለኝን ላደርገው የማልችል ነኝ አለው። አብርሃም ሶርያውም ያዘዘችው እመቤታችን መሆኗን ነገረው። ያ ሰው ስሙን ጫማ ሰፊው ይባላል። አንዲት ሴት እየደጋገመች መታ ይህንን አይንህን እወደዋለሁ ብትለው ጫማ በሚሰፋበት ጉጠት አውጥቶ የሰጣት እርሱ ነው። አባቴ ሆይ እንኪያስ እኔንም እንዳትገልጠኝ እለምንሃለሁ፣ እኔ የዚህን ዓለም ክብር መሸከም አልችልምና፣ ነገር ግን የምልህን አድርግ። አንተም ንጉሡ ይነሳልኝ በሚልህ ተራራ ትይዩ ከካህናቶችህና ከሕዝብ ጋር ገብተ ቁም። ወንጌሎችን፣ መስቀሎችን፣ ማዕጠንቶችን፣ የሰም መብራቶችን ያዙ። ንጉሡም ከነ ሰራዊቱ በአንዲት ዳርቻ ይቁም። እኔ ማንም እንዳያውቀኝ ከሕዝቡ ተደባልቄ በፊትህ እቆማለሁ። 41 ጊዜ ኪርያላይሶን እያላችሁ በመጮህ ወደ እግዚአብሔር ማልዱ። ይኸውም አቤቱ ክርስቶስ ሆይ ማረን፣ ይራራልን፣ ይቅር በለን ማለት ነው። ከዚህም በኋላ ዝም እንዲሉ ሕዝቡን እዘዝ። እኔም ያን ጊዜ ስሰግድ አንተ ስገድ። እንዲህም ሶስት ጊዜ አድርግ። ከዚያም በዚያ ተራራ አንጻር ማህያዊ በሆነ በመስቀል ምልክት በየስግደት ስታማትብ ተራራው ይነሳል አለው። አብርሃም ሶርያዊም ወደ ከሊፋው ሄዶ ተራራውን እንደሚያነሱት ነገረው። ህዳር 15 ቀን 975 ዓመተ ጊዜ ላይ ሙስሊሞች፣ ክርስቲያኖች፣ አይሁድ፣ ሌሎችም ተሰበሰቡ። በአራቱም አቅጣጫ ጸሎተ ዕጣን ተደርሶ ኪርያላይሶን ተባለ። ከዚያ ሁሉም ህዝቡ ሁሉ ጸጥ አሉ። ሊቀ ጳጳሳቱም ሶስት ጊዜ ሰገደ። ሲነሳም ወደዚያ ተራራ አማተበ። ያን ጊዜ ኃይለኛ ድምፅ ተሰማና ተራራው ካለበት ተነሳ፣ ፈቀቅም አለ። እንደገና ከህዝቡ ጋር ሰገዱ። አሁንም ተነስቶ ፈቀቅ አለ። ለሶስተኛ ጊዜ ሰገዱ። ተነስቶ ወደ ምስራቅ ሄደ። በዚህ ጊዜ ከሊፋው በከፍተኛ ድምፅ ጮኸ። በቃ በቃ፣ በዚህ ከቀጠለ ከተማዋ ትፈርሳለች አለ። ክርስቲያኖች በደስታ አምላካቸውን አመሰገኑ። አባ አብርሃምንም ፈሩት፣ ከሳሾቻቸው አፈሩ። ስምዖን ጫማ ሰፊው ግን ተሰውሮ ጠፋ። አባ አብርሃም በብርቱ ቢፈልገውም ከዚያ በኋላ ሊያገኘው አልቻለም። ይህን የእመቤታችንን ተአምር ለማስታወስም ከነቢያት ጾም ጋር ተያይዞ እንዲጾም አዘዘ። በገና ጾም የመጀመሪያዎቹ ሶስት ቀናት ይህንን ተአምር ለማስታወስ የምንጾማቸው ናቸው። ዛሬ ይህ ቦታ ከሶስት ቦታ ተከፍሎ ይታያል። በአሮጌዋ ካይሮም ይገኛል። ተፈልፍሎም የስምዖን ጫማ ሰፊው ቤተ ክርስቲያን ተሰርቶበታል። አጽሙም በዚሁ ቤተ ክርስቲያን በክብር አልፏል። ታሪኩን በታህሳስ 6 ስንክሳር ማግኘት እንችላለን። እንግዲህ ከብዙ በጥቂቱ የስምዖን ጫማ ሰፊው ህይወት በዚህ ሁኔታ የምንመለከት ይሆናል። አሁን የተነጋገርንበት ላለው ጉዳይ ማለት ነው። ታዲያ ያላገባን ወጣቶች እንዴት እንኑር? ተደጋግሞ እንደተነገረው የቅድስና ህይወትን ለመምራት ሁለት መንገዶች አሉ። አንደኛው መንገድ ጋብቻ ሲሆን፣ ሁለተኛው ደግሞ ንጽህናን ጠብቆ መኖር ነው። ንጽህናን ጠብቆ መኖር ሲባልም የድንግልና ህይወት ማለት ነው። የድንግልና ህይወት ከፍ ባለ ደረጃ ሲገለጽ ምንኩስና ነው። ከያዝነው ርዕስ አንጻር ስንነጋገር ደግሞ ከስምዖን ጫማ ሰፊው ህይወት የሚከተሉትን ነገሮች መመልከት እንችላለን። አንደኛ ድንግልና። ኦርቶዶክሳውያን ወጣቶች አግባብ ባለው መንገድ ፈቃድ እግዚአብሔርን ጠይቀው ተገቢ ወደ ሆነ ቦታም ሄደው ፈልገው ያጸድቀናል ብለው የሚያስቡትን ሰው ካላገኙ ሌላ ሶስተኛ አማራጭ የድነት መንገድ ስለሌለ እንደ ስምዖን ጫማ ሰፊው ንጽህናቸውን ጠብቀው በድንግልና ለመኖር መዘጋጀት አለባቸው። በድንግልና ህይወት የሚኖሩ ሰዎች ቆብ ደፍተው መነኮሳት ሊሆኑ ይችላሉ። ይህን ማድረግ ባይችሉም ግን እንደ ስምዖን ጫማ ሰፊው ንጽህን ጠብቀው ከሴት ወይም ከወንድ ርቀው ከእግዚአብሔር በቀር ማንም ሳያውቃቸው በስውር የቅድስናን ህይወት መኖር ይችላሉ። ስለዚህ ገዳም ባሄዱ እንኳ በከተማ ውስጥ አቶ፣ ወይዘሪት፣ ጋሼ እየተባሉ ማንም ሳያውቅባቸው ብቸኞች ወይም ብሁታን ሆነው ከእኩይ ፍትወታት ጋር እየተጋደሉ መኖር ይችላሉ። እግዚአብሔርን አግባብ ባለው መንገድ እስከጠየቁት ድረስ ለእነርሱ የሚጠቅማቸውን መንገድ ሲያሳዩቸው ትዳር ካልሰጠኝ ብለው የግድ መሟገት አይኖርባቸውም። ባያገኙም ተስፋ መቁረጥ አይገባም። የሚያድናቸው መንገድ ንጽህናን ጠብቆ መኖር ከሆነ
እርሱን ለመኖር መዘጋጀት አለባቸው። እነርሱ እንደፈለጉት ስላል ሆነ እንጂ እግዚአብሔር እንደሚጠቅማቸው አድርጎ ልመናቸውን መልሶላቸዋልና። ምናልባት እስካሁን ድረስ ንጽህ ተጠብቀው ያልኖሩ እንኳ ቢሆኑ ንስሐ ገብተው እንደዚያ መኖር እንዳለባቸው ቅዱስ መጽሐፍ ይናገራል። እንዲህ በማለት ሶስት ነገር ይገርመኛል፣ አራተኛውንም ከቶ አላስተውለውም። እነርሱም የንስር መንገድ በሰማይ፣ የእባብ መንገድ በድንጋይ ላይ፣ የመርከብ መንገድ በባህር ላይ፣ የሰውም መንገድ በወጣትነቱ ናቸው የሚለው ምሳሌ 30 ቁጥር 18። በህዋ የሚበር የንስር ፍለጋ በዚህ ሄዶ ነበር ተብሎ አይታወቅም። በአለት ላይ የሚሄድ የእባብ መንገድም አይታወቅም። በማዕበል በሞገድ ላይ ስትሄድ የመርከብ ፍለጋም እንደዚሁ በዚህ ሄዶ ነበር ተብሎ አይታወቅም። በተመሳሳይ አመንዝራ የነበረች ወጣት ሴትም ስራዋ አይታወቅም። አለመታወቁም ኃጢአት ሰርታ በንስሐ ውሃ ስለምትታጠብና ከዚያ በኋላ ኃጢአት የሰራች ስለማትመስል ነው። ስለዚህ ንስሐ ገብተው ደናግል በሚኖሩበት መንገድ መኖር ይችላሉ። የመጀመሪያው ይሄ ነው። ሁለተኛው ራስን ዝቅ በማድረግ መኖር ይቻላል። ስምዖን ጫማ ሰፊው ምንም እንኳ እንደዚያ ተራራውን ማፍለስ የቻለ ቅዱስ ቢሆንም ራሱን የገለጸው አባቴ ሆይ እኔ ኃጥእ በደለኛ ነኝና ይቅርታ አድርግልኝ፣ ይህን የምትለኝን ላደርገው የማልችል ነኝ በሚል ነበር። ተአምር ማድረግ የግድ ቅድስና ምልክት ባይሆንም ቅዱስ ስምዖን ግን ራሱን ይመለከት የነበረው እንደ በደለኛ ነበር። ስለ ክርስቶስ ብሎ የገዛ ዓይኑን አውጥቶ ለዘማይቱ የሰጣት ቢሆንም ራሱን ያይ የነበረው እንደ ኃጥእ ነበር። ስለዚህ እንደዚህ ባለ ሕይወት የሚኖር አንድ ወጣት የቱንም ያህል የቅድስና ሕይወት ቢኖረውም ራሱን ዝቅ በማድረግ መኖር አለበት። ትዕቢት ክፉ ነውና፣ ሳጥናኤልን የጣለው ትዕቢቱ ነውና። ቅዱስ ጳውሎስ የነበረበትን የራስ ፍልጠት የጎን ውጋት እንዲያርቅለት እግዚአብሔርን ለምኖ አይሆንም ያለው እንዳይታበይ ነበርና። በሌላ መልኩ ደግሞ ራስን ዝቅ ማድረግ በመታዘዝ የሚገለጥ ነው። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ለማዳን ሲል ክብሩን እንደ መቀማት ሳይቆጥረው ለባሕሪ አባቱ ታዟል። ስምዖን ጫማ ሰፊውም እንደዚሁ ያዘዘችው እመቤታችን እንደሆነች ባወቀ ጊዜ ለሊቀ ጳጳሳቱ ታዘዘ እንጂ እምቢ አላለም። ሶስተኛ፣ የዚህን ዓለም ክብር በመናቅ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ህብስቱን አበርክቶ በሰጣቸው ጊዜ ቢራቡ ያመሳል፣ ቢታመሙ ይፈውሳል፣ ቢሞቱ ያስነሳል፣ እንዲህ ያለውን ቢያነግሱት ምን ያብሳል ብለው ይዘው ሊያነግሱት ባሰቡ ጊዜ አውቆባቸው ወደ ተራራ ሄዶ ነበር። ይህም ዝናን አለመፈለግ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 15። ስምዖን ጫማ ሰፊውም ምንም እንደዚያ እየሰራ ይኖር የነበረ ቢሆንም የመስሪያ ቤቱ ሰዎች ወይም ሌላ ሰው ይህን የንጽህና የቅድስና ህይወቱን አያውቅም ነበር። የሚያውቀው እርሱ ራሱና እግዚአብሔር የእግዚአብሔርም የሆኑት ቅዱሳን ብቻ ነበሩ። ሊቀ ጳጳሳት አብርሃም ሶርያዊ እንኳን ያወቀው እመቤታችን ነግራው ነው። ባገኘው ጊዜና ያዘዘችው እመቤታችን እንደሆነች በነገረው ጊዜም አባቴ ሆይ እንዳትገልጠኝ ነበር ያለው። ተአምሩ ከተደረገለት በኋላም ቢሆን ወዴት እንደሄደ ያወቀ የለም። እንዳይገለጥ የፈለገበት ምክንያትም እኔ የዚህን ዓለም ክብር መሸከም አልችልምና በሚል ግልጽ አድርጎታል። ስለዚህ ይህን ህይወት የሚኖሩ ኦርቶዶክሳውያን ወጣቶች በዚህ መንገድ ቢኖሩ ስምዖን ጫማ ሰፊው ባለበት ለዘላለም ይኖራሉ እንጂ አይጎዱም። ማለትም የዚህን ዓለም ክብር በመናቅ ማለት ነው። አራተኛው ሳያቋርጡ መጸለይ ወይም በመጸለይ የሚለው ነው። አረጋዊ መንፈሳዊ እንደሚነግረን ንጽህን ጠብቆ የሚኖር ሰው የጸሎት ገበሬ፣ በጸሎት ባህር የሚዋኝ ዋናተኛ ነው። ሕይወታቸውን በዚህ መንገድ የሚመሩ ሰዎችም ብዙውን ዘመናቸውን በጸሎት የሚያሳልፉ ናቸው። ከገዳማውያኑ የሚለዩት በከተማ መኖራቸው ብቻ ሲሆን ከዚያ ውጪ ቤታቸው በዓታቸው ናት። በዚች በዓታቸው ውስጥ ተጋድሏቸውን ይፈጽማሉ። በየሳምንቱ እሁድ በሚባል መልኩ ከምስጢራት ይሳተፋሉ። ይህን የሕይወት መንገድ የሚኖር አንድ ሐኪም ባስቀደሰ ቁጥር ከምስጢር እንደሚሳተፍ አጫውቶኛል። ወደዚህ ደረጃ ለመድረስ ግን 13 ዓመታት ፈጅቶበታል። ጸሎትን በሁለት መንገድ የምንመለከተው ሲሆን አንደኛ የጊዜያት ጸሎት ነው። የጊዜያት ጸሎት ማለት በቀን ውስጥ ሁለት ጊዜም ሶስት ጊዜም ሰባት ጊዜም እንደ አቅም ሳያስታጉሉ የሚያደርሱ ጸሎት ነው። ሁለተኛው ደግሞ ሳያቋርጡ መጸለይ ነው። ይህም በተለይ ኪርያ ላይ ሲሆን እግዚኦ መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስና የመሳሰለው ነው። ስምዖን ጫማ ሰፊውን ስንመለከተውም ለሊቀ ጳጳሱ የነገረው ይህንን ነው። ስለዚህ ምንም እንኳ በመስሪያ ቤት ተቀጥረውም ይሁን የራሳቸውን ስራ እየሰሩ የሚኖሩ ቢሆኑም ይህን ህይወት የሚኖሩ ኦርቶዶክሳውያን ወንዶችም ሴቶችም በዚህ መንገድ
ቅዱስ ስሞንን አብነት ሊያደርጉት የጸሎት ገበሬዎች ሊሆኑ ይገባል። አምስተኛ፣ በተግባረ እድና በመንኖ ጥሪት። የስሞን ጫማ ሰፊው ህይወት በዚህ ዘመን አነጋገር እንግለጸው ቢባል በቆዳ ፋብሪካ የሚሰራ ወይም በሊስትሮነት የሚተዳደር ወይም በመንግስት ስራ ተቀጥሮ የሚኖር ሰው ልንለው እንችላለን። በገዳም የሚኖሩ መነኮሳት በንብ እርባታ፣ በመስኖ፣ በሰሌን ስራ፣ በእርሻ ውሃ በመቅዳት ምግብ በማዘጋጀትና በመሳሰሉት ስራዎች የተጠመዱ ናቸው። ምክንያታቸውም ለኃጢአት ሰበብ ላለመስጠት ነው። ስለዚህ በዚህ መንገድ የሚኖሩ ኦርቶዶክሳውያንም ስራ እየሰሩ መኖር አለባቸው። ከዚሁ ጋር አብረውን ግን መንኖ ጥሪትን ገንዘብ ማድረግ አለባቸው። ሐዋርያው ቅዱስ ጳውሎስ ምግብና ልብስ ከኖረን ግን እርሱ ይበቃናል እንዳለው ለመኖር የሚበቃቸውን እያስቀሩ በምጽዋት መትጋት አለባቸው። እዚሁ አዲስ አበባ ውስጥ እየኖረና ተቀጥሮ ከሚያገኘው ደሞዙ ግማሹን ያህል ለድሆች እየመጸወተ ይህን የስሞን ጫማ ሰፊውን ህይወት የሚኖር ሰው አውቃለሁ። ስለዚህ እነዚህን አብነት ማድረግ ያስፈልጋል። ስድስተኛ፣ ቅዱሳት መጽሐፍትን በማንበብ። ቅዱሳት መጽሐፍትን ማንበብ የዕለት ምግብ ነው። እነ አቡነ ሀብተ ማርያም በቀን ውስጥ አራቱን ወንጌሎች ያነቡ የነበረው ለዚህ ነው። እነ ቅዱስ ዮሐንስ አፈወርቅ ቅዱሳት መጽሐፍትን በቃሎቻቸው ይይዙት የነበረውም ስለዚህ ነው። ዛሬም በኢትዮጵያ በአብነት ትምህርት ቤቶች የሚማሩ ደቀ መዛሙርት መጽሐፍትን የሚይዟቸው በቃላቸው ነው። እነ ቅዱስ ኤፍሬም ሶሪያዊም ይህን ህይወት በመኖር የታወቁ ናቸው። በአጠቃላይ እነዚህን ቅዱሳን አንድ የሚያደርጋቸው ቅዱሳት መጽሐፍትን ማንበብ ነው። የመጨረሻው ነጥባችን በቤተ ክርስቲያን አገልግሎት በመሳተፍ። እግዚአብሔር ሳናገባ እንድናገለግለው ፈቃዱ ሊሆን ይችላል። እንደዚያ ከሆነም በሙሉ ልባችን እርሱን ማገልገል ይኖርብናል። ይህም በተመለከተ ቅዱስ ጳውሎስ ሲናገር ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ ይላል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 34 ላይ የትዳር አጋርን ወይም ልጅን ደስ ስለማሰኘት ሀሳብ የለባቸውም። ሀሳባቸው አንድ፣ እርሱም እግዚአብሔርን ደስ ማሰኘት ብቻ ነው። ለፈለጉት ያህል ጊዜ ለአገልግሎት ወደ ሌላ ሀገር እንሂድ ቢሉ ከልካይ የላቸውም። ከደሞዛችን ይህን በሚያህል መጠን እናገልግል ቢሉ መጀመሪያ ከኔ ጋር ተማከር የሚላቸው ሰው የለም። እንዲያውም በቤተ ክርስቲያን ብዙ የአገልግሎት ክፍተቶች ስላሉ እንደዚህ ያሉ ወጣቶች ወይም እንደነዚህ ያሉ ወጣቶች ቀርበው በመማር በሙሉ አቅማቸው ማገልገል አለባቸው። ስሞን ጫማ ሰፊው ታሪኩ ላይ እንዳየነው ጠላቶች በቤተ ክርስቲያን ላይ በተነሱ ጊዜ እግዚአብሔር ገልጦት መጥቶ አገልግሏል። በአጠቃላይ እኛም ከአበ ነፍሳችን ጋር እየተመካከርን ይህን ህይወት ለመኖር መጣር እንጂ እድልን እያማረሩ መኖር አያስፈልግም። የሰው ሙሽራ ወይም ሙሽሪት ከመሆን የክርስቶስ ሙሽራ መሆን እጅግ የሚበልጥ ንጽጽር ውስጥም የማይገባ ነውና ይህን አስበው ከሌላው በበለጠ ማገልገል አለባቸው። ጥሪያቸው ነዋ። እግዚአብሔር በዚህ መንገድ መልሶላቸው ሳለ በጸሎት ጠይቄ ያልመለሰልኝም ማለት አይገባም። የሚያስፈልገንን እንጂ የምንፈልገውን ሁሉ እግዚአብሔር አይሰጠንምና። እንደዚህ አይነት ሰዎች ዛሬም ጭምራሉ። ከውጭ ለሚያያቸው ሱፍ ለብሰው ከረባት አድርገው ይንቀሳቀሳሉ። ከሱፋቸውና ከከረባታቸው ውስጥ ግን የወንጌላዊው ቅዱስ ዮሐንስ መታጠቂያን የታጠቁ ናቸው። ሰው ጋሼ፣ አቶ፣ ዶክተር፣ ኢንጂነር፣ ዲያቆን፣ ወይዘሪት እያለ ነው የሚጠራቸው። እነርሱ የሚኖሩት ህይወት ግን ሌላ ህይወት ነው። መርካቶ ላይ ቀን ሲሸከሙ የሚውሉ ማታ ግን ተሸክሞ ያገኙትን ለጦማ ዳሪዎችና ለተቸገሩ የሚሰጡ ስውራን ደናግል ብዙ ናቸው። እንግዲህ ከብዙ በጥቂቱ የዛሬውን ርዕሰ ጉዳይም በተመለከተ መመንኮስ አልፈልግም ወይም ደግሞ ባንፈልግ ደግሞ የትዳር አጋር ካላገኘን እንዴት እንሆናለን ለሚለው በተለይ ከስሞን ጫማ ሰፊው ህይወት ጋር በተያያዘ እግዚአብሔር ለእኛ ያሰባት ያዘጋጃት ለእናንተ ማሰባት ሀሳብ የእውነት ሀሳብ ናት፣ እኔ ያውቃታለው፣ የሰላም ሀሳብ ናት ብሎ የኤርምያስ 29 ላይ እንደተናገረ ማለት ነው። ለእኛ ያሰበውን አምላክ እሱ ያውቃልና በመረጠልን በወደደልን ባዘጋጀልን ህይወት እንድንኖርና በዚህም ህይወት ስንመላለስ ደግሞ ከለያየናቸውን እንደ እንደመነሻ አድርገን እንድንመራባቸው በሚያሳስብ መልኩ ነው እንግዲህ የዛሬውን መልእክት ወደ እናንተ ያደረስ ነው። በዚህ ጉዳይ እንግዲህ ብዙዎቻችሁ ጥያቄ ሊኖራችሁ ይችላል። ማለትም ቤት በምን መልኩ መኖር አለብኝ ለሚለው አንዳንድ ግንዛቤ ይዛችኋል ብለን ተስፋ እናደርጋለን። በዚህም ህይወት እንኳን እየኖርን በትዳር ህይወት ውስጥ ደግሞ የምንኖርበትን መንገድ ራሱ ባለቤቱ ካመለከተንም ወደዚያው እንሄዳለን ማለት ነው። እስከዚያው ድረስ ግን መወሰን ከሚያቅተን ወይም ደግሞ ካቃተን በዚህ መልኩ ራሳችን እያነጽን መጠበቅና አምላካችን ደስ የሚሰኝበትን ነገር እንድናደርግ እሱ ለእኛ የተቀደሰ ሀሳብ ያለው አምላካችን ነውና ለእሱ እየተገዛን እንድንኖር በዚህ ሁኔታ ይህን መልእክት አግኝተናል። ያስተማረንም
የመከረንም በልባችን ጽላት አሳድሮም ለፍሬ የሚያደርሰው እሱ አምላካችን በቸርነቱ ይህንን ህይወት እንዲያላብሰን የቸርነቱ ስራ እንዲሰራልን በትዳር ህይወት ያለነውን እሱ አምላካችን በዚች እንድንጸድቅበት በሰጠን በዚህ ህይወት እንዲያመላልሰን ወይም ደግሞ በጽናት እንዲያመላልሰን በሃይማኖት በምግባር በትሩፋት አጽንቶ እንዲያመላልሰን ለመወሰን የተቸገርነውን ደግሞ እሱን አምላካችን ደጅ እየጠናን እስከዚያው ድረስ ግን በንጽህና በቅድስና እሱን አምላካችን እንድናገለግለው አምላካችን ኃይል ብርታት ማስተዋል እንዲሆነን ፈቃዱ ይሁንልን። በምንኩስናም ያሉትንም ደግሞ እሱ አምላካችን በእውነት ፈታኛቸውን አስሮላቸው በዚያ መልኩም ደግሞ እንዲጸኑበት ዋጋ እንዲያገኙበት በይቅርታው ብዛት እንዲጎበኝልን እርሱ እንዲያጸናልን አሁንም ፈቃዱ ይሁንልን። የዛሬውን መልእክታችንን ትንሿ ቤተ ክርስቲያን ኦርቶዶክሳዊ ጋብቻ ቤተሰብና የህፃናት አስተዳደግ ከተባለው እጅግ እጅግ በጣም በግሩም መልኩ ከተጻፈው መጽሐፍ ነው ይሄን ያገኘ ነው። እንግዲህ ይህን መጽሐፍ በተለይ ብትይዙት በጣም በጣም በርካታ ቁም ነገሮችን ታገኙበታላችሁ። በዚያው መቼም መጠቆማችን ነው፣ ሁሌም መጠቆማችን አይቀርምና ከዚህ መጽሐፍ እንግዲህ እኛም ያገኘነውን እስከዛሬም አድርሰናል። ወደፊትም ገና ብዙ አለፍ አለፍ እያን እንዲህ በመሀል በመሀል እያመጣን የምንሰማቸው መልእክቶች ይኖራሉ። የቀጠሮ ሰዎች ይበለን። የሰማነውን በልባችን ያሳድር። የምሕረትና የቸርነት የይቅርታና የረድኤት የበረከትና የሰላም አምላክ ለህዝባችን ለሀገራችን ደጉን መልካሙን ጊዜ ያቅርብልን። አሁንም ስለ እናቱ ስለ ስደተኛዋ እመቤት ስለ ርርተ ህሊና ርርተ ልቦና ብሎ አስራት አድርጌ ሰጥቼሻለሁ ያላትን ሀገራችን ኢትዮጵያን እንዲምርልን እንዲጠብቅልን ደጉን መልካሙን እንዲያቀርብልን የቅዱሳን አምላክ አሁንም ፈቃዱ ይሁንልን። የእኛንም የሁላችን መጨረሻ በቸርነቱ ያሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። በሌላ መርሃ ግብር በቀጣዩ መርሃ ግብራችን እንመለሳለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።